እንደዚህ ካፍሎ ጆሮም አይሰማ ይሄ ራሴ ላይ የሚጮሃ ምንም አልሰማም በዚህ በኩል አሁን እዚህ ገብቼ ቁጭ ስል ልጄ ነች ይዛኝ መጣችው እሷ ከዚህም ቀደም ብላ መጣለች ዘይቱንም ይዛል ይመጣልኝ አይኔ ውስጥ ሁሉ ሲጨምር ሞራ ነበርበት አይኔ ይሄው ይቺኛኒ ለመልከት ይቻት አሁን ከዚህ ወጣ ወደ ዳር ሄዳለች ዘይቱን ጨምራለሁ አሁን እሱ በቴሌቪዥን ሲቀርብ እንደዛ ተንደራርቼ እንደዛ አርግና ማረኝ ለምስክርነት እቤትህ ልምጣ አሁን እዚህ እሱ ሲገባ ጆሮ የተከፈተ ያን ለጌታ ስማን ነው በግሩ ቆሞ የሚያጨበጭብስ ክብር ለጌታ ወጥሮም የበራይነ ክብር ነው መገኛ እኛ ቢሲ ሆንሲ ሆን እልታሎ ለጌታ ለበለ ጌታዬ ድሮም የበራይነ ክብር ነው መገኛ እኛ ቤት መተህማ አላሳነጥብ ወጥሮም የበላይነ ክብር ነው መገኛ እዚህ ቤት ሆን ሲሆን አልቆጥ ጥያቄ ኖሮ ያልተመለሰ መዘመራተው ፍቅሬም አልገነዘ ማጠኛውን ስጡኝ የተራዬ ልበል እኔ ጋር ደርሶ አምን ሁልታ ድሮም የበላይነ ክብር ነው መገኛ እዚህ ቤት መተህማ አላሳነስብ ወትሮም የበላይነ ክብር ነው መገኛ እኛ ቤት ሲሆን ሲሆን ገና ዛሬ መቶ ነው እዚህ ቤት ገና ዛሬ መቶ አሜን ወጣት ሰው ቢሆን አልገረመ እናት ናቸው ትልቅና ይመስለኛል ይሄዳለው ይፈወሳለው ብሎ መጣው ለክነኝ አምኜ ነው መጣው ገና እኔ ገርሞኛል ቅድም ያጫጫችሁ እንደዚህ አርጉ ብዬ ለአንዳን ሰዎች የስጋ ፈውስም የመንፈስ ፈውስም ያየው ነኝ አሜን እግዚአብሔር ያደርጋል አሜን አሜን ከዛሬ ጀምሮ ቤታችሁ ሙሉ ይሆናል አሜን ማሚ እስቲ እናንሽና በጌታ በኢየሱስ ስም ሰላሞት ሙሉ ይሁን አሜን የጸና ይሁን አሜን የጸና ይሁን አሜን የጸና ይሁን አሜን እቺ የምናያት ብላቴና ወደ አንተ ጋር ገና እናትየው ሳትወልድ ስትመጣ ዶክተሮች እንዲላቷል ልጅሽ ወንድ ነው ግን ይሄ ግማሹ ጎን የለም አልትራሳውንድ ላይ አይታይም ስለዚህ ልጅሽ መውጣት አለባት ትባላለች ይሄን መረጃ ይዛ አንተ ጋር ተመጣለች አንተ ጋር ስትመጣ ልጅሽ ወንድ አይደለም ሴት ናት ሙሉ ሰውነቷ አለ ትወልጃለሽ አልከኝ ይሄው ወልጄ መጣው ያለች ነው እንችላለን አሜን ቀኝ ከፍ አድርግልኝ በእናንተ ዘር መንዘር በኢየሱስ ስም በሽተኛ ሽባ አይወለደም አሜን የተበላሸ አይወለደም ጤነኛ ልጅ ትወልጃለሽ
እስ በእኛ ዘር ማንዘር በስ በጌታ በኢየሱስም ብለስ ተራ ሰው አይወለደም ማይሆን ሰው አይወለደም ማይሆን ሰው አይወለደም እንኳን ጌታ ረዳሽ ናይ ሰላም በስቲ እስ እንኳን ጌታ ረዳሽ ኢየሱስ ጌታ ነው እስቲ ደስ ያለው ለጌታ ያጨበጨባል እስቲ ማይቢ ባንዳንድ ቦታ ላይ ከአክን ቤት የምስመው ዜና የሰው ልብ ይሰብራልና መጥፎ ዜና ለሰሙ ሰዎች ጤነኛ ልጅ የለሽ ለምሉ ተብሎ መጥፎ ዜና ለሰሙ ሰዎች ምትዩ ጉዳይ አለሽ እንዴ ሰሙ ነው ምላቸው እኔ ብዙ ሰው እንደውም በቃ እኔ እርጉዝ ይያሉ 7 ወር ላይ ነበርና ብዙ አክን ቤት እጄ እንደውም የሆነ ደሞ ዶክተር ያሬድ ምባል ፊቼ የታወቀ ነበርና እሱ ጋርም ሲድ እንደዛ አለኝ ከዛ ሰዎቹ ምን ሆነሽ ነው አንቺ በቃ ምንድን ነበር ያለሽ ግራ ፓርቲ የለውም ስለተባለ ማለት ነው ለምን እንደሆነ እንደዚህ አይነት ጽንስን ይዘሽው የምትቀመጪ በቃ ይውጣሉኝ ሁሉም ሰው ማለት ነው ከዛ እኔ አላቅም ነበርና ጎፋር ራሱ የዛሬ 2 አመት በፊት ማለት ነው አንተ ጋር መጥቼ ልክ እንደዛ ካልከኝ በኋላ ልክ ምጤ መጥቶ ደሞ የለም እኮ አሉ ይያማትኩ ይያለ ጽንሱ እኮ የለም ሞቷል ሰዎቹ ከኔ ጋር ወጡና ያለቀሱ ይመለሳሉ አይናቸው ቀዩ ነው ማለት ነው ከዛ ምንድነው ብዬ ስላቸው ማንንም አይነግረኝም ባለቤቴ ደሞ ሆልታ ነበርና አውቶቡስ ተራ መኪና አጣ እሱ ፈርሞ ኦፕሬሽን እንደወጣ ማለት ነው አውቶቡስ ተራ ከዛ ልክ እንደዛ ስሉኝ እንዴ እኔ ሲጀምር እኮ ነብይ እስራኤል ኡሸታም ነብይ እኮ አይደለም ለልጄ እኮ መክሊት ብሎ ስም አውጥቶላታል ለምሞት ልጅ ደሞ ለጌታ ታጨበጭቡ ምስቲ በጌታ እና በቃ ባክም ቤት ብዙ ስለምባል እኔ 4 ቦታ 5 ቦታ እጄ የማይሆን ነገር ስለነገሩኝ የሰይጣን አዋጅ ስለሆነ ማንም የሐክምን መረጃ እንዳይሰሙ ወደ እግዚአብሔር ቤት ይምጡ ወደ እግዚአብሔር ቤት ኑ ነው የምላቸው ክብሩ ሁሉ ለእግዚአብሔር ይሁን አሁን ልጅ ወንድ ትፈልጊያለሽ ወንድ ልጅ ትፈልጊያለሽ ትፈልጊያለሽ እሷን ቁጭ አድርጊያት ምን አይሽ ምንድን ነው የምትፈልገው ስትለኝ ካርታ ያለው ቤትና ወንድ ልጅ ብዬ ነበር ዘርግጅሽን አንተ እሸቱ እሸቱ ስማኝ ማለት ስማ ባልሽ ማን ነው እሸቱ ካንተ በስን የዛሬ አመት ቆንጆ ወንድ ልጅ ወንድ ወንድ ለጌታ ክብር ክብር አለ ገና ሹመት አለ ገና ትቀባ አለ ገና ተሰፋለ ገና ትይዛለ ገና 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 የኪዳን ሰው ነኝና ጥሪ ያለው ነኝና አላቴ ፈርለባል አሜን ባለቤትሽን ሊገሉ የሚፈልጉ ሰዎች አሉ። መጥፎ ጉዳይ ብሶ የሚፈልጉ ሰዎች አሉ። ሊከሱሉ ይፈልጋሉ። እስከዛሬ ለባለቤትሽ ልቡ አርፎ አያውቅም። እሱ ግን በጣም መልካም ሰው ነው። እንደ ጨካኝ የሚያዩ ሰዎች አሉ። ዛሬ ባልጸልይ 2 ወር ሳይሞላ ብዙ መጥፎ ጉዳይ ነበር በሱ ህይወት የሚሆነው። ጌታ ግን እንዲህ ያለኝ ነው፣ አንድ አስመልጣለሁ፣ ሁለተኛ የቦታ ለውጥ ይሆናል፣ ሶስተኛ ነገር አለኝ ጌታ ጣልቃ እኔ እገባለሁ። አሜን። ህይወቱ ይቀየራል። አሜን። ያየው ጉዳይ ላይ ቀንበር ይሰበራል። አሜን። ደስ ያለው ለጌታ ይሁን። ነህ ሰው ፍለቪታችን የምታዩት ከባድ የሆነ የግፊት በሽታ ታማሚ ነው። ከሶስት ጊዜ በኋላ በላይ አለ ከባድ ሆኖ የመጣብኝ ሆስፒታል ገብቼ ተጨንቄ ነበር። ከዛ በጣም ሲያስጨንቀኝ ሆስፒታል ሲሄድ መፍትሄ ሳጣ ወደ እግዚአብሔር ሰው ጋር መጣሁኝ። የእግዚአብሔር ሰው ጸለየልኝ። ከዛን ጊዜ በኋላ ያ በሽታ ከኔ ተሰበረ አለ። ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። ይሄ ወዳጄ ደግሞ ከስሬ ገንዘቤን ሁሉ አጥቼ ምድረበዳ ሆኜ ወደ እግዚአብሔር ሰው ጋር መስከረም 16 የዳመራ ቀን መጣው አለ። በመጣው ጊዜ እግዚአብሔር ሰው እንደዚህ አለ፣ ተባርካል ሂድ አለኝ አለ። ሄድኩኝ፣ በሶስት ወር መኪና ገዛውኝ፣ ኢኮኖሚ ተባረከ። ለጌታ እስቲ ደስ ያለው ያጨበጭባል እስቲ። አሄ ጨምጨባችሁ ይሰማ። አይስ ይልመታ ሁሉንም ነገር እናድስ ያረጋል እሱ በፈጠረው በራሱ ጊዜ። ምን አልከኝ ግሩሚ?
መጣው ስመጣ ባዶ ጄን ታጥቤ ነው የመጣሁት አለ ምንም የለኝም ከስር ያለው አንተ እንደዚህ አልከኝ ሂድ ከዚህ በኋላ አብታም ተሆናለህ አልከኝ ምንም የሌለው ሰውዬ በሶስት ወሩ መኪና ገዛው መኪና ገዝቶ ብቻ አይደለም ከራሴ አልፌ ላንተ ስጦታ ይዤ መጥቻለሁ ይላል ነው አሁን ቆማችሁ ታጠበጭባላችሁ ሁሉም ሰው ቆሞ ክብር ያመጣል እስቲ ለጌታ ጭብጨባችሁ ይሰማ Kabar,